مايكل جوزيف جاكسون يا لما تشي من جزيم بطام سكيتا مانا أزناني أرتيست بمبال يجينس وولد ريكارد كبروسن يجازة أرتيست سيون بالم زوريا كسبا متهم سامليون بلاي يموزيكا كوبيوشن لما شتشلوال بزيهم بمتوش يميكو ترو لما كف شلما توشن ياغنية سيون يهيم كزمنو يموزيكا تاريك يمن جزيم بزو شلما توشن ياغنية أرتيست أرغوتال مايكل لموزيكا ولم يدرجو واستواصو يميلت انك يدانس بقاتو ليو يفاشن ستايلونا بدام يتغننو يغليوتو لالفوت ارات اسرت عامات يندستري ولم اكف ملكت ارغوت نبر هونوم جن يمايكل مجرشاو يزي كله تقاراني نبر يهونو زننيا سمون يا غدف اسنواري كسوچنا بدبك سكايدو ينبرو سيراوچ بزو اندي غساقدنا اندي غلاطا يادرغوت سيهون بستمجرشام يا لغزي يچين عالم اندي سنابت ادرغوتال مايكل بهوتي ياله لذي كله نغر يادرغو اباتو اندهونه بترغاغاميم يناغر نبر يا مايكل ابات جو جاكسون مايكل نا وندموچو يا موزيكا تسطو اندالاچو قدم بلو نبر يترداو جو جاكسون انزي يتلايايه يبقات درجا ينبراچو لجوچون በማስረጥን የገቢ ምንጭ እንዲያረጋቸው ወሰነ በዚህም አምስቱ ጃክሰኖች ተ ጃክሰን 5 በሚል ስም የሙዚቃ ቡድን መሰረተ ጆ ምረት የሌለው አባት ነበር ልጆቹን ስራት ለማስያዝና ወደ ፈለጉ ዓለም ለማድረስም የተለያየ ጭካኔ የተሞላባቸው ያምሩ ክትትር ዘዴዎች ይጠቀም ነበር በዚህ ምክንያት ማይክልና ወንድሞቹ በአባታቸው እየተሰቃዩና እየተበደሉ ነበር ያደጉት አንዴን ኳንት እዛዙን ተላልፈው ከሰፈደጆች ጋር አብረው ቢጫወቱ በቤታቸው ከፍተኛ ቅጣት ይተብቃቸው ነበር ለዚህም ነበር አንዳንዴ ማይክል በጉልምስና ዘመኑ ሳይቀር የህፃንነት ባህሪ ይታይበት የነበረው በአንድ ወቅትም ስላስተዳደጉ በደረገለት ቃለ መጠየቅ አባቱ እሱንና ወንድሞቹን ክፍኛ ይመታቸው እንደነበርና እናቱም ይዋርገነከልም በማለት ጁላይ ተጮህበት እንደነበር ገልጾ ነበር አጎታቸው ላቶያ ጃክሰንም በተመሳሳይ መልኩ አባቱ ወንድሞቹን ያሰቃየና ሽጉጥ በላያቸው የደቀነ እንዳሳደጋቸው ገልጾ ነበር በእንደዚህ አይነት ጥብቅ ቁጥጥር ያደጉት አምስቱ ጃክሰኖች ከጊዜ ወደ ጊዜ አስደናቂ ብቃታቸው ማሳየት ጀመሩ ማይክልም ከሁሉም እየደመቀ መጣ ይሄ በመሆኑም በማይክል ሲደረግ የነበረው ቁጥጥር ከሁሉም የባሰ ነበር አንዳንድ ሰዎች ይሄ የጆ ጃክሰን አስቀያሚ ድርጊት ምን ያህል ስግብግብ እንደነበር የሚያሳይ ነው ሲሉ ሌሎች ደግሞ በ60ዎች ለነበሩ ጥቁር ቤተሰቦች ከደህንነት የሚወጡበት ብቸኛ አማራጭ ስለነበር ነው ይላሉ ሁለቱም አባባሎች እንደምክንያት ሊቆጠሩ የሚችሉ ቢሆንም ጆ ጃክሰን ግን ከዚያም በላይ ወደ ስኬት የሚመራው ድብቅ ዓለም ነበረው የማይክል ታላቅ ወንድም የሆነው ጀርሚያን ጃክሰን በአንድ ወቅት አባታቸው ማይክል ለሌሎች ሰዎች ጥቅም እንዲውል ነገሮችን እያመቻቸ እንደነበር ገልጾ ነበር ጀርሚያን ጃክሰን ስለዚህ ጉዳይ ሲያብራራ አባታቸው ማይክልን ይዞ በየሌሊቱ ከተላላቅ የቢዝነስ ሰዎች ጋር ውይይት ያደርግ እንደነበር አክሎ ገልጿል አንዳንድ የሴራ ተመራማሪዎች ጀርሚያን ኢምፖርታንት ቢዝነስ ፒፕል በማለት የተከሳቸው ሰዎች በሌላ አባባል ኢሉሚናቲዎች እንደሆኑ ገልጸዋል እንደ የሴራ ተመራማሪዎች ገለጻ ከሆነ ኢሉሚናቲዎች በወቅቱ ያጥቢያ ኮከብ የነበረው ማይክልን በእጃቸው ለማስገባት ለጆ ጃክሰን ጥቅም ያለ ቢዝነስ እንዳቀረቡለት ይተነትናሉ ጆ ጃክሰን ማይክልንና ወንድሞቹን ለኢሉሚናቲዎች አሳልፎ ሰጣቸው ኢሉሚናቲዎችን በወቅቱ እየተዳከመ የነበረውን የጨዋዎች የቢትልስ ሙዚቃ ቡድንና የመጥፎች የሮሊንግ ስቶን ቡድን ፍክክርን እንደ አዲስ የጥቁሮች አምስት ጃክሰኖችና የነጮች ኦስሞንዶች በሚል ቀጠሉበት እዚህ ላይ ግን አንድ ነገር ልብ ሊባልለት ይገባል ይህም በጨቅላ እድሜው ኢሉሚናቲዎችን የተቀላቀለው ማይክል ጃክሰን በወቅቱ ስለዚህ ሰይጣናዊ ማህበር የሚያውቀው አንዳች ነገር አልነበረም አባቱ ጆ ጃክሰን ግን ለቢዝነስ ጥቅም ሲል የልጁን ነፍስ አሳልፎ ለሰይጣን ሰጠው ለዚህም ነበር ማይክል አርጎ ሁሉም ነገር ሲገባው የደጋግመ ለዚህ ሁሉ ነገር ያደረገኝ አባቴ ነው ሲል የነበረው مايكل هاند عمد سيمولاو كابيت سبوچو تنطلو بغل سكيتا ماي ارتي وات مبرات جمر كجرباو ينبرو كوكب ادراغيوچوم بزنا لاي زنا بهبط لاي هبط كلاي لاي يافسسو بموزيكا اندستري ملا ولمن يميازنانا قنچو ارتست لمفتر بقو እያንዳንዱ እንቅስቃሴውን በእነርሱ ቁጥጥር ስር የነበረ ሲሆን በርሜል ኩሲ ፈጽምበት የነበረው ያምሮ ቁጥጥር ሲራም በቀላሉ በመዳፋቸው እንዲያሽከረክሩት አስችሏቸዋል ከጥቂት ጊዜ በኋላ ግን የነጻነት በር ይፈላልግ ጀመር ነፍሱን አሳልፎ ለሰጣቸው ኢሉሚናቲዎችም በጣም አስቸጋሪ ኃይል እየሆነባቸው መጣ
ከጊዜ ወደ ጊዜ ከህዝቡ ያገኘው የመጣው ዝናና ተወዳጅነት በተለይም በ1984 እንደ አውሮፓውያን አቆጣጠር እንደ እኔ የቢትልስ ባንድ የመሳሰሉ አትራፊ የሙዚቃ ካታሎግን ያቀፈው የሶኒ ኤቲቪ ሙዚቃ አሳታሚ ድርጅትን ወይም ሶኒ ኤቲቪ ሙዚክ ፐብሊሽንግ ሲገዛ ለኢሉሚናቲዎች የማይገፋ ኃይል ነበር የሆነባቸው። በዚህ ሁሉ የተደላደለው ማይክልም የነጻነት አመጹን ያለምንም ፍራቻ ነበር የጀመረው። ከዚያን ጊዜ ጀምሮም ነበር ማይክልም በኢሉሚናቲዎች የግድያ ዓለም ውስጥ ለመግባት የቻለው። ሆኖም ግን የመሞቻ ጊዜው እስኪደርስ ድረስ ማይክል ላይ ምንም ጉዳት ሳይደርሱ በዙሪያው ሲያሴሩ ቆይተዋል። ይህም የሆነበት ዋናው ምክንያት ማይክል በወቅቱ በሚሊዮኖች የሚቆጠሩ አድናቂዎች አፍርቶ ስለነበርና በ80ዎቹ እሱን ማስወገድ ማለት ደግሞ በህዝቡ ዘንድ ከፍተኛ አለመረጋጋት የሚፈጥር ከመሆኑ በተጨማሪ ለራሳቸው በሱ መንገድ ያገኙት የነበረውን ከፍ ያለ ገቢ የሚያስቀርባቸው ነበር። ማይክል ከጊዜ ወደ ጊዜ ከኢሉሚናቲዎች እቅድ ውጪ የተጓዘ ሲመጣ ፈተናውን በዛው መጠን እየጨመረ መጣ። በተለይም ብላክ ኦር ዋይት የተሰኘው ክሊፑ ሲሰራ ወደ ለየለት ጭንቅ ነበር የከተተው። ማይክል በዚህ ክሊፑ ያስተላለፈው መልእክት የሙዚቃውን ኢንዱስትሪ ከሚቆጣጠሩት ኃይሎች ራሱን ነጻ ለማድረግ በእነሱ ላይ ያመጸ መሆኑን ነበር። ይህ በተለያዩ ባዕዳዊ መልእክቶችና ቁጥሮች የተሞላው ክሊፕ በወቅቱ በኤምቲቪ እንዳይቀርብ ተከልክሎ ነበር። ይህን ክሊፕ ከሰራ ከ1993 በኋላም ኢሉሚናቲዎች በተለያዩ መንገዶች ጉዳት ያደርሱበት ጀመር። በኋላም በህፃናት ላይ የወሲብ ጥቃት ፈጽመሃል በሚሉ ክሶችና በሌሎች ፈተናዎች የሚያሰቃዩት ተወካዮቻቸውን ቤቱ ድረስ መላክ ጀመሩ። ህፃናትን ስመለከት የእግዚአብሔር ፊት ይታየኛል። ህፃናትን በጣም የምወዳቸው በዚህ ምክንያት ነው። የሚታየኝ ነገርም ይሄ ነው። ይህ የማይክል ለህፃናት ያለውን ፍቅር ለማሳየት የገለጸበት አባባልም ነበር። ኢሉሚናቲዎች ሁሌም ቢሆን ሊያጠቁት የሚፈልጉትን ሰው በሚወደው ነገር ይመጡበታል። ማይክል ምን ያህል ህፃናትን እንደሚወድ ያውቃሉ። ሁሌም ቁጥር አንድ መሳሪያቸው የሆኑት የዓለም ሚዲያዎችም ማይክልን ህፃናትን የሚያባልግ የግብረ ሰዶም ስራ የሚፈጽምና ሌሎች ስሙን የሚያጠፉ ባዲያት ያጠብቁበት ጀመር። ማይክል በእነዚህ ሁሉ ዙሪያ ከቀረቡ ሁለት ክሶች በመጨረሻም በነጻ ቢለቀቅም በዚህ ሁሉ ምክንያት በእርሱ ላይ የተፈጠረው አሉታዊ ምስል ግን እርሱ ላይ ተጣብቀው ቀሩ። እነዚህ ሚዲያዎች በ2005 እንደ አውሮፓውያን አቆጣጠር ማይክልን በድጋሚ ህፃናትን በማባለግ ክሶች ወነጀሉት የነበረ ሲሆን ይህም ማይክልን ወደ ከፋ የጤንነት ቀውስ እየወሰደው መጣ። በዚያው ዓመትም አሜሪካዊው ኮሜዲያን ዲክ ግሬጎር ማይክል ታሞ በተኛበት ወቅት ሊጎበኘው ሂዶ እንደነበርና በወቅቱ ማይክል እነርሱ ሊገሉት እየሞከሩ እንደሆኑና ለዚህም እንዲያግዘው ለምኖት እንደነበር ገልጿል። ከዚያም ዲክ ግሬጎር ማይክልን ወደ ሆስፒታል የወሰደው ሲሆን ዶክተሩ ማይክል ዲሃይድሬትድ ተደርጎ እንደነበርና ስለዚህም ሃይድሬትድ መደረግ እንዳለበት አዝዞ ነበር። ማይክል በዚህ ሁኔታ እየደረሰበት ያለውን ፈተና ብቻውን ለመቋቋም ይፍጨረጨር ነበር። በጣም የሚወዱት አድናቂዎቹም በኢሉሚናቲ ቁጥጥር ስር በሆኑ የዓለም ሚዲያዎች ተታለው እጃቸውን ሊዘረጉለት አልቻሉም። ቢሆንም ግን ማይክል ህዝቡን ለማንቃትና ለራሱም ከኢሉሚናቲዎች ባርነት ለመላቀቅ የተለያዩ እንቅስቃሴዎችን ያደርግ ነበር። ለምሳሌ በአንድ ወቅትም ብትደበድቡኝ ብትጠሉኝም መቼም ልትገሉኝ አትችሉም፣ ለዓለም ህዝቦችም ስለኛ አጨንቃቸውም የሚል መልእክት ያዘለ ዜዱን ኪራባውታስ በተሰኘው ዘፈኑ እንዲህ በማለት አቀንቅኗል። Beat me, hate me, you can never break me. Will me, thrill me, you can never kill me. Jew me, sue me, everybody do me. Kick me, kike me, don't you black or white me. All I wanna say is that they don't really care about us. በአጠቃላይ በማይክል የተከፈተው የተለያዩ ክሶች ምንም ማስረጃ ሳይኖራቸው እሱን ዝም ለማሰኘትና ጆሮአቸውን ደቅነው ለሚሰሙት ህዝቦችም ስሙን በማጥፋት ትኩረት እንዳይሰጡት ለማድረግም ነበር። ለምሳሌ የማይክል የግል መርማሪ የነበረው አንቶኒ ፔሊካኖ በማይክል የተከፈቱት ክሶች ስሙን ለማጥፋትና ለማስፈራራት እንደሆነ በአስር ደቂቃዎች ውስጥ ማወቅ እንደቻለ ተናግሮ ነበር። ይህም በማይክል የወሲብ ጥቃት ተፈጽሞባቸዋል ከተባሉ ህጻናት አንዱን በመጥራት ማይክል ነክቶ ያውቃል፣ አልጋ ላይስ ባዶ ገላውን አይተከው ታውቃለ የሚሉ ቀጥተኛ ጥያቄዎችን አቅርበውለት የነበረ ሲሆን የህፃኑ መልስም በፍጹም አላውቅም የሚል ነበር። በአጠቃላይ በሁሉም የማይክል ክሶች 30 ህጻናትን ጨምሮ ከ200 በላይ ምስክሮች ቀርበው የነበሩ ቢሆንም አንድም እንኳ አሳማኝ ማስረጃ ማቅረብ አልቻለም። ከዚህ ሁሉ የተረጋገጠው ብቸኛ እውነታም ማይክል በዓለም ዙሪያ ያሉ ህጻናትን እንደሚወድና እንደሚረዳ ነበር።
በመጨረሻ ማይክል በዚህ ሁሉ ፈተና እየተዳከመ መጣ በተለይም በዚህ ሁሉ ሂደት ያለም ህዝብ መንቃት ባለመቻሉ ከምንም በላይ ተስፋ አስቆርጦት ነበር ከዚያም ከዚህ ሁሉ የከፋ ስቃይ እንደማይደርሱበት ሲረዳ የመጣ ይምጣ በማለት ስለማህበሩ በህዝብ ፊት በግልጽ መናገር ጀመረ ከአመታት በፊት የገዛው 50% የሶኒ የሙዚቃ ድርሻን መልሶ ወደ እጃቸው ለማስገባት የሞቱን መንገድ እየጠረጉ ከነበሩት የሙዚቃ ኢንዱስትሪ አመራሮች አንዱ የነበረው ቶሚ ሞቶላ ኢስቴብል በማለት ሰይጣናዊ ሰው መሆኑን አጋልጧል ከዚህም ባለፈ የውሸት ማስረጃዎችን በማሰባሰብ ስሙን ለማጥፋት የወነጀሉት ለነበሩትና የዓለም ህዝብን በቆሙ እንዲያንቀላፋ ያደረጉት ኢሉሚናቲዎችን በሰፊው ማጋለጥ ጀመረ ለዚህም በተለያዩ የዓለም ክፍሎች እየተዘዋወረ ህዝቦችን ለማነቃቃትና የተጓዙበት ያሉበትን የጥፋት መንገድ ቆም ብለው እንደሚመለከቱ ለማድረግ እንቅስቃሴውን አጠናክሮ ቀጠለ በአንድ ወቅት ባደረገው ህዝባዊ ንግግርም የሙዚቃው ኢንዱስትሪ የጨለማ ሴራዎችን አጋልጦ ነበር በዚህ ወቅትም የሙዚቃው ኢንዱስትሪ በዝነኞች እንደሚጠቀምና ሚዲያዎችን እንደመሳሪያቸው እንደሚጠቀሙና የታሪክ መጻፍትን እንደሚያጣምሙና ያ ሁሉ ነገር እየተከሰተ ያለውም በተላላቅ የስልጣን አካላት ባሉት ሴራዎች መሆናቸውን እንዲህ በማለት ተናግሮ ነበር በሙዚቃው ኢንዱስትሪ የሚገኘው ስርዓት በዝነኞች ይጠቀማል የመገናኛ ብዙሃን ዜናዎችን ያዛባሉ እነዚህ ዜናዎችን የሚያዛቡ ሰዎችም የታሪክ መጻፍትን ያሳስታሉ ሁሉም ነገር ይሁን ያለውም በስልጣን ደረጃዎች ላይ ባሉት ሴራዎች ምክንያት ነው በማለት ገልጿል ህዝቦች የማነቃቃት እንቅስቃሴውን ከዚህም በበለጠ መልኩ ለማስቀጠል በተለያዩ ቦታዎች እየተዘዋወረ አነሳሽ ንግግሩን ለማቅረብ ቀጠሮ ይዞ ነበር ሆኖም ግን ኢሉሚናቲዎች ሳይቀድማቸው ቀደሙት ዳግመኛ ድምፁ እንዳይሰማ አድርገው አልጋ ላይ ጣሉት በህይወቱ የመጨረሻ ሰዓታትም ከመቼም ጊዜ በላይ በከባድ ፈተናዎች ተከቦ ነበር በእነዚያ ጊዜያት ባጠገቡ የነበረው ዲክ ግሬጎርም በወቅቱ ስለነበረው ሁኔታ ስመለከተው በጥሩ ሁኔታ አልነበረም ከዚያም ለመጨረሻ ምግብ የበላበትን ጊዜ ጠየቅኩት እሱም ሊመርዙኝ እየመከሩ ነው አለኝ ደግሜም ለመጨረሻ ውሃ የጠጣበትን ጊዜ ስጠይቀው ዚያር ትራይንግ ቱ ኪል ሚ በማለት በሞት ፈተና ውስጥ መሆኑን ነገረኝ በማለት ገልጿል በሰኔ 25/2009 እንደ አውሮፓውያን አቆጣጠር የዓለማችን ታላላቅ የመገናኛ ብዙሃን የፖፕ ንጉስ የማይክል ጃክሰን ሞት መርዶ አረዱ። ህዝቡ ፊቱን ወደ ሌሎች ማስረጃዎች ሲያዞር አስቀድመው የአሟሟቱን ሁኔታ መተንተን የጀመሩት እንደ ሎስ አንጀለስ ካውንቲ ኮርነር የመሳሰሉ ሚዲያዎችም ማይክል በድራግ ራሱን ማጥፋቱን መዘገብ ጀመሩ። በመጨረሻዎቹ የሞቱ ሰከንዶች ባጠገቡ የነበረው ዶክተር ኮንራድ ሞሬ በግዳይነት ተጠርጥሮ በቁጥጥር ስር ዋለ። ሁሌም ከህዝብ እይታ ውጪ የነበሩት ኢሉሚናቲዎች ግን በመጨረሻው ሰዓት ኮንራድ ሞሬን አሳልፈው በመስጠት ራሳቸውን ከሴራው አገለሉ። የሎስ አንጀለስ ፖሊሶች ማይክል ራሱን አለማጥፋቱን ካረጋገጡ ከአንድ ሳምንት በኋላም የማይክል ታላቅ እህት የሆነችው ላቱያ ጃክሰን ማይክል በሰው እጅ መገደሉንና ግድያውም የአንድ ሰው ውጤት ብቻ ሳይሆን የብዙ ሰዎች ሴራ መሆኑን ለዩናይትድ ኪንግደም ሜል እንዲህ በማለት ተናግራ ነበር ማይክል እንደተገደለ አምናለሁ ከመጀመሪያውም የሚሰማኝ እንደዚያ ነበር አንድ ሰው ብቻ አልነበረም የተሳተፈው በብዙ ሰዎች የተጠነሰሰ ሴራ ነበር በዙሪያው የከበቡት መጥፎ ሰዎች ነበሩ ማይክል እጅግ ሰላማዊና ዝምተኛ ሰው ነበር ሰዎች ይህንን ተጠቀሙበት ወደ እርሱ ለመቅረብ እጅግ ታግለው ነበር ሁልጊዜም ግን በእርሱ ወገን አልነበሩም ብላ ተናግራለች ላቶያ ጃክሰን ቀጥሎ ለቀረበላት ማን የገደለው ይመስልሻል ለሚለው ጥያቄ መልስ ስትሰጥ ከማይክል ጀልባ ሁሉንም እንቅስቃሴ የሚከታተሉ ሰዎች እንደነበሩና እነዚህ ሰዎችም አንድ ቀን ሊገሉት እንደሆነ ሁሌ ሲነግራት እንደነበር ገልጻለች የነዚህ ሰዎች ስም ለመጥራት ስትጠየቅ ግን ዝምታን መርጣለች ማይክል ጃክሰን በህይወት ሳለ ታላቁ የኢሉሚናቲዎች አዲስ ዓለም ስርዓት በቅርብ ዓመታት እንዳይመሰረት ፍራቻ ነበረው ለዚህም ከጥቂት ወራት በፊት ስለ ሰው ልጆች እርስ በርስ መዋደድና መተባበር ከሰበከ በኋላ የዓለም ህዝብ ብኑ በሙሉ በኢሉሚናቲዎች እጅ ለመውደቅ ጥቂት ዓመት ብቻ እንደቀሩትና አሁንም ካልነቁም ሊቋቋሙት በማይችሉት ፈተናና ስቃይ እንደሚወድቁ አስጠንቅቆ ነበር እነሆ ዛሬም ኢሉሚናቲዎች በማንኛውም ኃይል የማይቆሙ ሴረኛ ማህበር ሆነው ይገኛሉ አዲሱ የዓለም ስርዓታቸውም ሊወለድ እየታገለ ነው ህዝቡም የዚህ ሁሉ ማዕት ሰለባ እየሆነ ይገኛል በአጠቃላይ እነዚህና ሌሎች ብዙ በኢሉሚናቲ የተገደሉ ሰዎች የዓለም ህዝብን ካንቀላፋበት የሚያነቃቁ ምስጢራትን ለማጋለጥ ሲሉ ነፍሳቸውን ተቀምተዋል እውነቱን ስላጋለጡ ፍቅርን መተባበርን ስለሰበኩ ከመለያየት አንድነትን ስላስቀደሙ ለሰው ልጆች ተቀዳሚ ፍላጎትን በአጠቃላይም ለዓለማችን መልካምነት ስለቆሙ ለዚህ ሁሉ ተቃራኒ በሆኑት ኃይሎች ተገለዋል ለመሆኑ እነዚህ ሰዎች ምን አይነት ምስጢር ነበር ሊያጋልጡ የፈለጉት
ልምናቶችስ ይህንን ሁሉ ዋጋ የከፈሉ እስከ መጨረሻው ደብቀውት ሊዘልቁ የፈለጉት ትልቅ ምስጢራቸው ምንድነው?